የሩሲያ አዲስ ጥቃት በመላው አውሮፓ መንግስታት በሩሲያ ሃከሮች ደንግጠዋል። የምዕራባውያን ልህ ወደ ጫፉ እየገሰገሰ ይመስላል። አሜሪካ በዲፕሎማቶቿ በኩል አንድ ጊዜ ወደ መካከለኛው ምስራቅ፣ ሌላ ጊዜ ወደ አፍሪካ ነጠላዋን አጣፍታ ተግሳጽም ማስፈራሪያም ይዛ ብታቀና ምንም ጠብ የሚል ነገር አላገኘችም። ከቀናት በፊት ደቡብ አፍሪካን ጨምሮ ሶስት አፍሪካ ሀገራትን በጉብኝታቸው ውስጥ አካተው አፍሪካ የተገኙት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን አሜሪካ አፍሪካን አታዝም፣ ነጻነቷን እንጠብቃለን ቢሉም ብዙም ሳይቆዩ ሌላኛዋ ጥቁር ዲፕሎማት በተባበሩት መንግስታት ድርጅት የአሜሪካ አምባሳደር የሆኑት ሊንዳ ቶማስ ግሪንፊልድ የአፍሪካ ሀገራት ሊያልፉት የማይገባ ቀይ መስመር እንዳለ ተናግረዋል። ግሪንፊልድ ከሰሞኑ ኡጋንዳን፣ ጋናንና ኬፕ ቨርዴን ጎብኝተው ነበር። ታዲያ በዚህ ጉብኝታቸው ወቅት የሩሲያውን የውጭ ጉዳይ ሚኒስተር የሰርጌይ ላቭሮቭን የአፍሪካ ጉብኝት ተከትሎ የተደረገ ሲሆን፣ ዲፕሎማቷ ግን ከሩሲያና ቻይና ጋር ለመፎካከር በሚል ወደ አፍሪካ እንዳልመጡ ተናግረዋል። ታዲያ በዚህ ወቅት ነበር ሊታወቅ የሚገባው ቀይ መስመር የሚባል ነገር አለ። አፍሪካውያን ያንን ቀይ መስመር ሊያልፉት አይገባም፣ አሊያ ግን ለሚመጣባችሁ ቅጣት ተዘጋጁ። ከሩሲያ ላይ ምንም አይነት ነገር ከስንዴና ማዳበሪያ ውጪ እንዳትገዙ ብለዋል፣ አስፈራርተው ሄደዋል። አንድ የብሉምበርግ ከፍተኛ ጸሐፊ ሩሲያ ምን ያህል አውሮፓን እንዳሸነፈቻት ሲገልጽ፣ ሩሲያ በኃይልና ነዳጅ አቅርቦት ዘርፍ የተጣለባትን ማዕቀብ መወጣት ችላለች፣ በዚህም አውሮፓን አሸንፋለች። አውሮፓ አሁን ወደ በለጠ መዓት ውስጥ እየተዘፈቀች ነው ሲል ተደምጧል። ታዲያ ይህን መሰል ከፍተኛ ትንቅንቅና ፍትጊያ በተቀጣጠለበት በዚህ ጊዜ ሩሲያን የበለጠ ለማግለልና ከዓለም ለመነጠል ብቻ ሳይሆን ሀገሪቱን የሚያስቆጣ ማድረግ ጀምሯል። መፈረጃና ከሽብርተኛ ኃይል ጋር እኩል ማድረግ የሚል አዲስ አይነት እንቅስቃሴ። በተጨማሪነት ደግሞ የመሳሪያው ድጋፍ እጅግ ተመንድጎ ዩክሬንንም የበለጠ እንድታጠቃ ማስቻሉ ሩሲያ አዲሱን ሳይሆን ቀደም ሲል የሚታወቀውን እስካሁንም ብዙ ያላወጣችውን መሳሪያዋን እንድታወጣ ሳያስገድዳት አይቀርም ይባላል። አሁን የሩሲያ እጅግ የሚፈራው የኢንተርኔቱ ዓለም ድብቅ ሰራዊት ጥቃት ጀምሯል። እንደምን ያለ ጥቃት! በዚህ ጥቃትስ የትኞቹ አገሮች ሰለባ እየሆኑ ይገኛሉ? በስፋት የምንመለከተው ይሆናል። ለጥቂት ደቂቃዎች አብረን እንቆይ። ሰላም፣ እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ከመረጃዎች መካከል ጥራት ያለውን መረጃ መርጠን ከሀሳቦች መካከል ሚዛን የሚደፋውን ነጥለን ለእናንተ ለማድረስ እንለፋለን። አብሮነታችሁ አይለየን። የቀድሞ የሩሲያ ግዛትና ከራሷ ተፈልፍለው ከወጡ ሀገር አንዷ የሆነችው ላቲቪያ ሩሲያን ሽብርተኛ አሸባሪ መንግስት ብላ ማወጇ ሳያንስ ሌሎች የአውሮፓ ሀገራትም ሩሲያ ላይ ተመሳሳይ እርምጃ እንዲወስዱ ጠይቃለች። የሀገራቱ ፓርላማ ከአንድ ቀን በፊት እንደወሰነው ከሆነ በፕሬዝዳንት ፑቲን የሚመራው የሩሲያ መንግስትን በሽብርተኝነት የመፈረጅ ነው ብለው ወስነዋል። ጥርስ ነክሰንበታል፣ እናንተም ጥርስ ንከሱበት ነው ነገሩ። ከሁለት ሚሊዮን ያልበለጠ ህዝብ ብዛት ያላት ላቲቪያ የሩሲያና ቤላሩስ ዜግነት ያላቸው መንገደኞች በአውሮፓ ሀገራት እንዲዘዋወሩ የሚፈቅደው የሸንገን ቪዛን እንዳይጠቀሙም እገዳ መጣሏን የዓለም መገናኛ ብዙሃን እየዘገቡ ቆይተዋል። ሩሲያ በዩክሬን ዜጎች ላይ የሰብአዊ መብት ጥሰት እያደረሰች ነው በሚል የምትከሰው ላቲቪያ ሁሉም የአውሮፓ ሀገራት በሩሲያ ላይ ተመሳሳይ ማዕቀብ እንዲጥሉ ቅስቀሳም ሰርታለች፣ እየሰራች ትገኛለች። ካልተወረርኩ የምትል ቀበጥ አይነት ትመስላለች። መቼም ጌታዋ የተማመነች እንደሚባለው ነውና አይፈረድባትም። ሌላኛዋ የቀድሞ የሶቪየት ህብረት አንድ አካል የነበረችው ኢስቶኒያ በበኩሏ ድንበሯን ለሩሲያ ዜጎች እየዘጋች ሲሆን እሷም ምክንያቷ ሩሲያ በዩክሬን ላይ ወረራና በዜጎቿ ላይ ስቃይ እያደረሰች ነው በሚል ነው። ሌላኛዋ ሀገር ሞልዶቭም እዚሁ ስጋት ውስጥ በመውደቅ ሩሲያ ልትወረኝ ነው በማለት ጭንቅ ጥበት ውስጥ ገብታለች። በእርግጥ የእሷስ ስጋት እውነት ያለው ይመስላል። የሩሲያ ዋነኛ ደጋፊና አብራዘማች የሆነችው በቤላሩስና በዩክሬን መሃል ተሰንጋ የምትገኘው ናትና ሞልዶቫ ከሶቪየት አካሎች መካከል መሆኗ የሚታወቅ ሲሆን የአውሮፓ ህብረትም አባል ለመሆን አመልክታ በግምገማና የጊዜ ሂደት ክንውን ላይ የሚገኝላት ናት። ታዲያ ወደ አውሮፓ ያደላው አቋሟና እንቅስቃሴዋ መቅሰፍት ሊያመጣባት ተቃርቧል። እነዚህ የቅርብና የቀድሞ አንድ ሀገሮች ከዚህ ቀደም የነበረ አቋማቸውን በማጠፍም ይሁን ከሩሲያ ይደርስብናል የሚሉትን
ጥቃት ፍራቻ አስቀድመው ሩሲያን መተንኮስ ጀምረዋል። በዚህም ሩሲያ ከቀጥታው ጦርነት ይልቅ የድብቅ ሰራዊቷን ልካ መስቀልቅል ውስጥ ለመክተት እያቆበቆበች መሆኑን፣ ይልቁንም አሁን ደግሞ ከፍተኛ ጉዳትም ማድረስ መጀመሯን መረጃዎች ይወጡ ጀምረዋል። ሩሲያ በቀጥታ ጦርነት የሚያመጣውን አደጋ ቅነሳ ሀከሮቿን ያሰማራች መስላለች። በዚህም አውሮፓን ጨምሮ አንዳንድ ሀገራት በፓርላማቸው እጅግ የሚያስቆጣ ነገር መወሰን ጀምረዋልና የሩሲያ ምላሽ የሚጠበቅ ነው። የሽብር ደጋፊ ብለው ከፈረጇት በኋላ መጀመሪያ የአውሮፓ ህብረትን ፓርላማ ድረገጽን ጨምሮ አውሮፓ ውስጥ ያሉ አንዳንድ ሀገራት ዌብሳይት መበርበርና መጥለፍ ብሎም መልእክትና ሩሲያዊ ሀሳብ ማሰራጨት ጀምረዋል። የቅርብ ጎረቤት ሀገር የሆነችው ላቲቪያ ሩሲያን የሽብርተኛ ደጋፊ ናት ብላ ካወጀች በኋላ ታዋቂው የሩሲያ ጠላፊ ቡድን ኬልኔት የላቲቪያን ፓርላማ ድረገጽ በእጁ አድርጎ ያሻውን መልእክት ሲያስተላልፍበትና የመረጃ ጦርነት ሲያካሂድ ውሏል። የላቲቪያ የህግ አውጪዎች ሩሲያን የሽብርተኛ መንግስት ስፖንሰር አድርጋለች ብለው ካወጁ በኋላ ነበር ይህ ጠለፋ ያጋጠማቸው። ጠላፊዎቹ ድረገጹን ከጠለፉ በኋላ የራሳቸው የሆነውን መልእክት ማስቀመጥ የጀመሩ ሲሆን ሁኔታው ከፍተኛ ስጋት በላቲቪያውያን ዘንድ ፈጥሯል። ሌሎች ወሳኝ የሚባሉ የመንግስትና የፋይናንስ ተቋማትም በዚህ ጥቃት ውስጥ ከወደቁ የበለጠ ኪሳራ ሊደርስ ይችላልና። ኬልኔት እንደ ስሙ ግንኙነት ገዳይ የሆነ ስብስብ ሲሆን ቡድኑ በሩሲያ ውስጥ የሚንቀሳቀስና በሩሲያ መንግስት ጭምር የሚደገፍ እንደሆነ የሚነገርለት ነው። ታዲያ ይህ ቡድን ዩክሬንን ጨምሮ የተለያዩ ጠላት ሀገራትና ተቋማት ላይ የሳይበር ጥቃት እየፈጸመና እየፈጸመ የሚገኝ ሲሆን በተለያዩ ጊዜያትም በሽፋን ያደረሰውን ጉዳት አሳይቷል፣ ይዝታል፣ እንደዛተውም ያደርጋል። በዩክሬን ሩሲያ ግጭት ውስጥ ትልቅ አስተዋጽኦ በማድረግ የምትገኘው አሜሪካንም በዚህ ቡድን ጥቃትን ከማስተናገድ አልዳነችም። በተለይ ከቅርብ ጊዜ ወዲህ ዩኤስኤ በዩክሬን የምታሳየው ጣልቃ ገብነት እያደገ መጥቷል። የተለያዩ ከባባድና እጅግ ዘመናዊ መሳሪያም ለዩክሬን መስጠትና በጥቃቱ ውስጥም ቀጥተኛ የሚመስል ተሳትፎ ማድረግም ጀምራለች። ዘገባዎች እንደሚያሳዩት አሜሪካ 4.5 ቢሊዮን ዶላር ዋጋ ያላቸው የጦር መሳሪያ ለዩክሬን እንደምትሰጥ በቅርቡ ከማስታወቋም በላይ በአጠቃላይ አሜሪካ ባለፉት 6 ወራት ውስጥ 18 ቢሊዮን ዶላር የሚያወጡ የጦር መሳሪያዎች ለዩክሬን መስጠቷን ተዘግቧል። ታዲያ ብሩን በቀጥታ ማዋጋት አትችልምና ከመሳሪያ አምራቾች ላይ መሳሪያውን መግዛቷ የማይቀር ነው። በሀገሯ ከሚገኙ ግዙፍ መሳሪያ አምራቾች መካከል የሆነው አንዱና የዝነኛው ሃይማርት ሚሳኤል አምራች ሎክሂድ ማርቲን የተባለውን ኩባንያም በዚሁ የሩሲያ የሳይበር ጠላፊዎች ቡድን ጥቃት ደርሶበታል። ኪልኔት የሩሲያ የኢንተርኔት ዓለም ጠበብቶች ስብስብ በቅርቡ ካከናወናቸው ጥቃቶች መካከል የሂመርስ ሚሳኤል ስርዓቶች ለዩክሬን እየሰጠ ያለውን የዩናይትድ ስቴትስ የጦር መሳሪያ አምራች ኩባንያ ሎክሂድ ማርቲን አንዱ ኢላማና ሰለባ ነበር። ይህን ተቋም ለማጥቃት ከዚህ ቀደም ኪልኔት ቃሉን ሰጥቶ ነበር። በዚህም መሰረት የገባውን ቃል በመፈጸም የኩባንያውን ሰራተኞች የግል መረጃ በኢንተርኔት ድህረ ገጽ ላይ በመበተን የድርጅቱን ግላዊ ሚስጥር በትኖታል። ሩሲያ እጅግ ከምትፈራበትና ምዕራባውያን ስጋት ላይ እንዲወድቁ ከምታደርግባቸው መንገዶች አንዱ የሆነው የሳይበር ጥቃት አሁን በሚገባ የገባችበት መስሏል። ጥሩ የመልስ ምት አዘጋጅታ ወደ ጦርነት የገባችው ሩሲያ በዓለም ታሪክ ታይቶ በማይታወቅ ሁኔታ ከ6000 በላይ ማዕቀቦችን ተቋቁማና በጽናት አልፋ ይበልጡንም ከ30 በላይ ህብረት የፈጠሩትን ተቋም ፍርክስክሱን እያወጣች ትገኛለች። አውሮፓ ህብረት ከፍተኛ የሆነ ምስቅልቅል ውስጥ የገባ ሲሆን አሁን ዋነኛ የኃይል ሚዛኗን እንዳታጣ በግራና በቀኝ እየተካለበች ያለችው ዩናይትድ ስቴትስ አዲሱን የሩሲያን የሳይበር ጥቃት እንደምን ልትቋቋመው እንደምትችል ጊዜ የሚያሳየን ይሆናል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት ላይክ፣ ሀሳብ አስተያየት ካላችሁ ኮመንት፣ መሰል መሰናዶዎች እንዲደርሷችሁ ሰብስክራይብ ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።